ነው ማቆሚያ ይችላል ወይ ሚኒስተር መተው ኤምባሲ መክፈት ወይም ደው ኤምባሲን ቆንስላ መክፈት ይችላል ወይ ምክንያቱም እኔ ስልኬ ተጨናንቋል ይሄን ሰው ትላንትና ጀምሮ ምንድነው የተደረገ ያለው አንደኛ ሚኒሶታ የኦሮሞ ተወላጆች ስለሚበዙ እንደውም ሚኒሶታ የቆንስላው በኦነግ ተጠልፏል ነው ሰዎች ይያላሉት አጠቃላይ አንድ ኢትዮጵያዊ የሚባል እንዳይሳተፍ ነው የተደረገው ዴሊብሬት ነው የሚሉት ይሄ ነገር ግልጽ ማውጣት አለባቸው አቶ ለማም ይሄን መርምረው ይቅርታ ማለት ካለባቸው ወጥተው ይቅርታ ነው ማለት ያለባቸው ምክንያቱም ሰኔ ላይ አይቻለሁ ሚኒሶታ ኢትዮጵያውያን እንዴት አይነት ማህበር ፈጥረው እንዴት አይነት ህብረት ፈጥረው የነበረ እንደነበር ይሄ ግን በሚስጥር በኦነግ የተጠለፈ የሚኒሶታ ጽፈት ቤት የሆነበት ሁኔታ ተፈጥሯል ነው የሚሉት ይሄ ግልጽ መውጣት አለበትና አንዳንድ ባለስልጣናት ምንድነው ኃላፊነታቸው የትርቀት ነው መሄድም ይችላሉት የሚለውን ማየት ያስፈልጋል አንድ ሪፖርታዎች የነበረ የመጨረሻ ሐሳቤ ቤተ መንግስት አንድ የውጭ ዜጋ ሲቀበሉ የቤተ መንግስት ላይ ኦዴፓዎች ናቸው ሶስቱ ጠቅላይ ሚኒስትሩ ኦዴፓ ናቸው የውጭ ጉዳይ ሚኒስትሩ ኦዴፓ ናቸው ቺፍ ኦፍ ስታፍ ኦዴፓ ናቸው ይሄ ነገር ትላንት ህዋትን ስንወቅስበት የነበረ ነገር እንዴት ነው የሚደገመው ምንድነው ምን እንደዚህ አይነት ነገር አሰራር አዴፓ ምን ያደረገ ነው እንደዚህ ሲሆን ሌሎችስ ምን ያደረጉ ነው የመጨረሻ ጠቅላይ ሚኒስትሩ ኤርትራ ሄዱ ደቡብ ሱዳን ሄዱ ኬንያ ሄዱ ምንድነው ሰው ግልጽ አይደለም ምንድነው እየተካሄደ ያለው ከእንደገና ደግሞ ዶክተር ደብረጽዮን ተወረናል ተከበናል ይያለ ነው እና አሁን ኤርትራ ደቡብ ሱዳን ኬንያ ከመሄድ ትግራይ መሄድ አይቀልም ሪሊ የምር ነው ምልሽ ያለውን ነገር ማሰር ያለብሽን አስረሽ ወደ ራስሽ ሀገር ካልሄድሽ ምንድነው እየተፈጠራልና አይ ቲንክ ይሄ የራስ ዋሮባት የሰው ታማስላለች አይነት ዝንባሌም ይያየው ነው ኦፕሶ ጉዳላሊራ ከሞቱማ ናኖ ኦሮሚያ ኦፕሶ ጀቹን ካን ሰነቆፋቶን ተይ ሞቱማ ናኖ ኦሮሚያ ኦሮሚያ የተቡሹ አናን ገንድ ጎዲኒ አርከት ዲገመጅራ ከንዲገሙ ተሄጅ የኦሮሚያ መዋቅር ስፈርስ አማራሮች የኦሮሚያን ሰላም ለማስጠበቅ የሚታጥሩ የኦሮሚያ ፖሊሶች በግፍ ሲገደሉ ተመልክተናል መንግስት የበጀተው በጀት በመራብ ኦሮሚያ በርካታ ወረዳዎች ከካዝና ተመዝብሯል ጎዲና ለሊት ኦሮሚያ ከሰት አና ባይ ከሰት ካዝና ሞቱማ ከሳቲ ማለቅን ሄዱ ፍደተመጅራ ኦፕሱን ከኛሞ ፋይዳ ጉዳ ፍደጅራ ሎጥናት በመታገሳችን ደግሞ ትልቅ ፋይዳ ተገኝቷል ህዝባችን በርግጥ ለአስከፊ ችግሮች ተዳርጓል ቢያንስ ግን ለገጥመን የሚችለውን ከባድ ቀውስ በዚሁ ማስቀረት ይችላል በስሜት በአላዋቂነት በኦሮሞነት የሚወሰድ ርምጃ አስከፊ ችግር እንደሚያስከትል ስለተረዳን በትዕግስት ለማየት መጣናል ያስከፈለንን ዋጋ ያስከፈለን ብለን በዚህ ደረጃ ነው እያየን ያለነው ባሲን እኒ ኑባሲ ሲዙ ጉዳ ሶተይ ጀኔ ሰደርካ ከነት ኦፕሲኔ ከንሂካ ጅሩ ሰበበ ከና ከራን ሁምና በዲላ የኃይል መንገድ ለማንም አይበጅም ጥፋት ነው ቢሆን ቢሆን በኦሮሞ መካከል ይህ መፈጠር አለበት እስከ ማቆ ድረስ በኦሮሚያ ውስጥ ጦርነት ለመክፈት የሚያበቃ አንድም ምክንያት የለም ወራነ በኑዳፍ ሰበበ ተኡ ከንደንደው አመናኒ በይኩት ወን ተኮንጅሩ ገሩ ወልደገው ዳቡራ ወልቱፊራ ወሉበቹ ዳቡራ ባለመደማመጥ እና በመናናቅ ለሌላ አካል መሳሪያ በመሆን ኦሮሚያን አለመረጋጋት ውስጥ ከተዋታል ይሁንና ይህን በተቻለ ጠን በመረጋጋት መፍትሄ እንዲያገኝ የኦሮሚያ ክልላዊ መንግስት ሲሰራ ቆይቷል ቢሆንም ይሄ መንግስት እስካለ ድረስ ህግን ማስከበር ግድ ይላል ከንዴሙ ሞጅራት ኦፕሲስ ተስገብኒስ ሞዳንጋቀው ወንቱ በተሞቀው ጃርሚያሌ ሲያሳ ከሱማ ኦሮሞ ተአን በየከሰስ ቱራን በያላቲ ዱፈን መሆን ያለበት በአገር ውስጥ የነበሩና ከውጭም የመጡ የፖለቲካ ፓርቲዎች በአግባቡ ችግሮቻችንን እንፍታ ነው የምንለው በሌላ በኩል የሚመጣብንን ችግር የምንመክተውም ያኔ ነው በዚህ የትግል ሂደት ውስጥ መቆሳሰል መኖሩን እናውቃለን ሌላው የትኛውም የኦሮሚያ ፓርቲዎች መሃል እርቅ ማውረድ ነበር ሰው የግል ክብሩን ትቶ እንዲሰራ ሶስተኛው የኦሮሞ ፖለቲካዊ አጀንዳ ምንድነው ብለን መፍታት ከዚያን ለግቡ መስራት ያም በመርጫ ይህን ባለመረዳት የሀገሪቱ ነባራዊ ሁኔታ ባለማወቅ ነው ወደ ኃይል የተገባው ሌላ ምንም ምክንያት የለውም ከነፍደቹ ዳቡዳን ከሱ መሃለ ቀበተማ በየከና ውበቹ ዳቡዳን ገረሁምናት ተላሜ ከንገለን